እንዴት ነህ? ሰላም ነው? እንዴት ፋብላል? አቡ ሰላም ነው? እንዴት ነው? ሁሉ ሰላም? አምሮብሃል? ማርያም ደስ ይላል። በጣም ነው ፋይልከው። አንዲት እህታችን ባለፈውም ደውላልን ነበር እና ኤፍራታ ትባላለች እና ፓሪስ ኤንድ ሚላኖ የሚባል የወንዶች ልብስ እና ጫማ መሸጫ አላት እና በውጭ ሀገር እያስመጣች ነው የምትሸጠው እና ለአንተ ምንን አይታ ቃል ገብታለች ነበር አመጣልሃለሁ ብላ እና አንዳንድ ነገሮችን ለአንተ ልካልሃለች። ጃኬት ዋው አዲስ ነው፣ ከጣሊያን ሀገር ነው የምታስመጣቸው። እነዚህ ጫማዎች ዋው ልካልሃለች ለአንተ። በጣም አመሰግን። በጣም እጅግ በጣም እነዚህ ልካልሃለች። እና አለ ሌላም፣ ይኸው ሱሪም አለ። እነዚህ ሱሪዎች፣ ይሄ ደግሞ ካፖርት ነገር ነው። እነዚህ ልካለች። እነዚህ ልብሶች ልካልሃለች። እና አዎ ፓሪስ ኤንድ ሚላኖ ይባላል መሸጫ ቦታዋ እዛ። እና እሷን አመሰግናለሁ በላት። በጣም ነው አመሰግን። በጣም ደርሶኛል። እሺ በጣም እግዚአብሔር ያክብርልኝ። ይህን ያክል መልፋት አልነበረብሽም። ኳል አድርገው ወይ ኳል አላደርገው ነው። አቤት አቤት፣ ብዛ በጣም ነው አመሰግነው ጌታ። ኤፍራታ አላቅም ምን እንደምልሽ ማለት እግዚአብሔር ለእኔ ትልቅ በቃ አላቅም ቃል ሲያቅተኝ ታውቂያለሽ፣ ይህን አይቼ እንትን ብለው ትልቅ ነገር ነው ያደረግሽልኝ። በጣም ብዙ ነው፣ ከበቂ በላይ ነው። አላቅም በቃ የመነሳቴ አንደኛዋ እንትን ትርጉም አንቺ ነሽ። ልክ ሌሎቹ እንትን እንደሚሉልኝ ማለት ነው። አሁን አሪፍ ነኝ ቢያንስ ከዛ እንትን ተላቅቄ ምናምን የተወሰነ ቤት ላይም ለማደር ምናምን እንትን ብለናል። ይህ ሁሉ ነገር የሆነው በእናንተ ነው። አሁን ከምን ጊዜም በላይ የሚፈልገው እናንተ ነው። ያ የጀመርኩት እንትን ጋር የሚያደርሰኝ ማለት ቢያንስ ከሰባት በላይ ተከታታይ መጽሐፍ ሊወጣው የሚችል እንትን አለኝ። መጀመሪያ ሲያመኝ ጀምር ነው እንትን ያልኩት ማለት ነው። ለሱ አሁን የኔ መነሳት ለሁሉም ሰው እንትን ትርጉም አለ። አብሶ ደግሞ በተለይ እዚህ እንደኔ ህይወት ላዩ ማለት ነው። እና እኔን ያነሳ ሰው እነሱን በሙሉ እንደሚያነሳ ይህንን በእርግጠኝነት እናገራለሁ። ምክንያቱም እኔ አይቼው ጀስት እንዴትም አድርጌ ማለፍ ስለማልችል እነሱ ማለት ነው። እኔ የሆነ ከፍታ ላይ ደርሼ ማለት ነው። እና ደግሞ የዛ ቀን ልክ ወደፊቱ እንትን ተስፋዬ ይህን ያክል ሲለምልም ሳያላቅም በጣም ነው የማመሰግነው። በጣም ማለት ነው ስሜታዊ አድርጎኛል። አላቅም በእርግጠኝነት አገኝሻለሁ ለትልቅ ምስጋና። ከዚህ በላይ እኔ የምለው ነገር የለኝም። አመሰግናለሁ። ይህ ዳግማዊም ስልክ አውጥቷል፣ የራሱን ስልክ አሁን አካውንት ነምበርም ከፍቷል። ስለዚህ ዳግማዊን መርዳት ማገዝ የምትፈልጉ ሰዎች በራሱ የባንክ አካውንት ቁጥር ገንዘብ ገቢ ማድረግ ትችላላችሁ። በስልክ ቁጥሩም ደግሞ እየደወላችሁ አይዞ በርታልን ትሉታላችሁ። ያው ስልክ ቁጥርን እስቲ ዳግማዊ ንገረን። 0995737798 0995737798 98 እሺ። ባንክ ቡክንም ደግሞ ቁጥሩን አሳያቸው እና አንተ ማገዝ የሚፈልጉ ሰዎች በዚህ አካውንት ቁጥር እንዲያገኙ እናደርግ። እሺ ነው። አመሰግናለሁ በጣም መቼም አንዳንዴ እንትን ባለበት ሰዓት ላይ ያው እዚህ ጋር ዳግማዊ ጌታ ነህ ይላል። መርዳት የምትፈልጉ ሰዎች 91276801 በዚህ አካውንት ቁጥር የተቻላችሁትን ያህል እሱን ሰፖርት አድርጉት። አቢሲኒያ ባንክ ነው እንግዲህ። ዳግማዊም ደግሞ ከዚህ በላይ ትልቅ ደረጃ ላይ ደርሰ በድጋሚ እንደምንገናኝ ተስፋ አድርጋለሁ። በእርግጥ እግዚአብሔር ከአንተ ጋር ይሁን። አሜን። መልካም ጊዜ። አንተንም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። አሜን። እሺ ዳግማዊ፣ እኔ በጣም አመሰግናለሁ።